እንግዲህ በታሪክ ጻፊዎች አንዳንዶቹ ከወላይታ አካባቢ ያሉ እንደ ቶታዲዮስ ታንቱ አይነት ሰዎች ባሬን የሚሸጠውና ባሬን የሚሸጠው የወላይታው ንጉስ ካኦ ጦና ነበር እንጂ ምኒልክ አይደለም፣ ምኒልክ እንደውም የባሬን ንግድ አስቀርቶልናል ብለው ምኒልክን ያወድሳሉ። በአንድ አካባቢ ሰዎች ስለሆናችሁ ምን ያስባሉ ስለዚህ ንግግር? ታዲዮስ ታንቱ አማተር ነው፣ ሂስትሪ ጋዜጠኛ ነው፣ ከማህበረሰቡ እየተገለለ ሰው ነው። ዳሞት ወይዴ አካባቢ ነው እኚህ ሰው የተወለዱት። 97 አካባቢ ቅንጅት ተወዳዳሪ ሆኖ እሱ ቅንጅት አባል ጠንካራ አህዳዊነትን የሚያቀነቅን ሰው ሰው ወላይታ ሊመረጥ ቅንጅትን ወክሎ በሄደ ሰዓት ገጠር ያሉ ሰዎች ልክ ምርጫው ለምርጫ ቅስቀሳ ከመምጣቱ በፊት አባቱ ሞቶ ለቅሶ አልሄደም። በወላይታ ባህል ደግሞ ለቅሶ አለመድረስ ከባድ ነው። በአብዛኛው በሁሉም የኢትዮጵያ ማህበረሰብ ዘንድ የግል ነገራቸው ተተን እንደው ወደ ሰው ተገለዋል። ወላይታ ውስጥ ታዲዮስ ታንቱ የሚባል ሰው ባለፉት በተለይ 97 አካባቢ በኢትዮጵያ ውስጥ ብዙ ህትመቶች ነበሩ። እነዚህ የፕሬስ ሪተን ይሄ ምንድነው ፓብሊሽድ ፕሬስ ብዙ ሲወጣ እሱ የሚጽፋቸው ነገሮች ነበሩ። የወላይታን ህዝብም ያስከፋ ነበር በዚያ ምክንያት። ሰው የወላይታ ህዝብ ዘንድ ተቀባይነት የሌለው ያልተጻፈ ታሪክ የሚያነብ ነው። እንዴት አወቅብቲ በኢትዮጵያ ውስጥ ባሪያ ንግድ የቆመው እኮ ኢጣሊያ 1939 ኢጣሊያ ከገባ በኋላ እኮ ነው። ምኒልክ አስቆሟል ይላል። አይተሽ እንደሆን 1919 ላይ ሊግ ኦፍ ኔሽንስ ኃይለ ስላሴ ጆይን ለማድረግ ሲጠይቁ በአንተ አገር ውስጥ ባሪያ ንግድ አለ አትገባም ተብሏል። 1919 ምኒልክ ከዛ በፊት ነው። ሶ 1919 ሊግ ኦፍ ኔሽን አባል ለመሆን ባሪያ ንግድ ቀረ የሚል ዲስኮርስ ተናግሮ ነው ኢትዮጵያ ሊግ ኦፍ ኔሽን አባል የሆነችው። አልቀረም፣ በኋላ ኢጣሊያኖች ኢትዮጵያን የማይጨው ጦርነት የሚባለው 1936 ዩሮፒያን ካለንደር ኦኬ ኢትዮጵያን በወረሩ ሰዓት ነው ኢትዮጵያ ውስጥ ብዙ ቦታ ከፍተኛ የሆነ ቅጣት እየቀጡ ባሪያ ንግድ ለማስቀረት የሞከሩት። ምኒልክ እኮ ደብዳቤ ይጽፍ ነበር። ደብዳቤ እንዲህ አይነት ሰው ላክ እያለ እኮ ደብዳቤ ይጽፍ ነበር። ይሄ ፊት በር የሚባል አካባቢ እኮ የወላይታ ሰዎች ናቸው። እዚህ እንጨት ፍለጥልኝ፣ ጌሾ ውቀጥልኝ፣ ጠላ ምጠምቅ ምናምን የሚባሉ ሰዎች የወላይታ ሰዎች ናቸው። ወደ ኋላ እንዳይመለሱ ተከልክሎ ነፃነታቸውን ተገፎ የኖሩት የወላይታ ሰዎች ናቸው። እሱ የወላይታ አይደንቲቲ ካልተሰማው ዝም ብሎ መቀመጥ አለበት። ምኒልክ 100 ሺዎችን የወላይታ ሰዎች እየነዳ ማምጣቱን የተለያዩ ሂስቶሪካል ዶክመንትስ አሉ። ፎሬነርስ የጻፉት አለ፣ አይ ዊትነስ ቫንደሪን ቀጥታ የፈረንሳይ ኮመርሻል ኤጀንት ወላይታ ድረስ ሄዷል። የዚያን ጊዜ የነበረውን ሁኔታ ሶ ሰዎች እንዴ ለምን ዲናይ እናደርጋለን? ናዚ እኮ የፈጸመውን ነገር ጀርመኖች ዲናይ ካደረጉ ተጠያቂ ይሆናሉ። ታዲዮስ ታንቱ ለሪፈረንስም ሊቀርብ አይገባም። እሱ ሌላ ወንጀል እየፈጸመ ነው። የሚጠይቀው አካል ይጠይቀው። እሱ ታዲዮስ እኮ ብዙ በፊት የጻፋቸውን ማቴሪያሎች የምናነብ ከሆነ እኮ ታዲዮስን የሚከሰው ሰው ጠፍቷል። ታዲዮስ ለማን እንደሚሰራ ደግሞ እናውቃለን። እሱ ለአሃዳውያን አይደንቲቲውን ሉዝ አድርጎ ለፔን አይሰማውም። አያቴ ቅድመ አያቴ እንዲህ አይነት ጉዳት ደርሶባቸዋል የሚባለውን እንዴት ነው ዲናይ የሚያደርግ ሰው? ሶ ዛት ኢዝ ዋይ ኤክስክሉድ የተደረገው እሱን የወላይታ ህዝብ እንዳበደ ሰው ኤክስክሉድ ያደረገው ይሄን እንዴት ዲናይ አባቴ በባርነት አልተጋዘም፣ እናቴ አልተጋዘችም፣ ቤተ መንግስት ላይ ጌሾ እንዲወግጡ ስጋ ይሄ አራጅ እንዲሆኑ እንጨት እንዲፈልጡ ናንተ ባሪያ እየተባሉ አይደንቲቲያቸውን ሉዝ አርጎ ኦሪጂናል ስማቸውን ኦቶሮን አልተውም፣ አናቶን አልተውም፣ አሻን አልተውም የሚል ሰው ምንም ማድረጋቸው
ሰው ምናልባት በወላይታ ምሁራን ማህበርም በሌላም ከዚህ በኋላ ታዲዮስ ታውቱን በተመለከተ ምን ይሻላል የሚለውን መነጋገር ነው ያለብን። ቢካውስ ታንቱ ስለተባለ ምናልባት ወላይታ አድርጎ ሰዎች ሊመለከቱ ይችላሉ። እሱ የሆነ አይደንቲቲ ክራይሲስ ኦር ዲፊውዥን ውስጥ ያለ ሰው ነው። ፐርሰናል ስሙን እየጠራው ይሄ የምናገራቸው ነገሮች የሚያስቆጡ ናቸው። የወላይታ ህዝብ ያውቃል። እንዲሁ ምን ይባላል መሰል ምንሌ ኑና በሺስ ይላል። የወላይታ ህዝብ ምን ይላል? ምንሌ ማለት ምንሌክ? ምንሌክ ለእኛ እኮ መሰረታችንን አጠፋ ነው የሚሉት። ወደ ሌላ ጥያቄ እንለፍና እንግዲህ ሰሞኑን አነጋጋሪ የነበረውን አንድ ነገር ለመጨረሻ ጥያቄ ላንሳ። ምክንያቱም ሰዓት ይገድበኛል። እርስዎ ሚኒሊክ እየመጣ ነው፣ የሚውጥ ኃይል መጥቷል፣ የሚኒሊክን የሚውጥ ኃይል መጥቷል፣ ጨቋኝ መጥቷል፣ ሚኒሊክ ሌላ ልብስ ለብሶ መጥቷል ብለው በቀጥታ ተናግረዋል። ከዛ ከአዳራሽ ውስጥ በመጀመሪያ ደረጃ ምንድን ነው ለዚህ የስጋት መነሻው? ምክንያቶቹን ያስቀምጡ። ምኒልክ መጥቷል ማለት ምኒልክ በዚህ ኬዝ ሜታፎር ነው፣ አሁንም ወይም ሲምቦሊክ ነው፣ ፊገሬቲቭ ነው። ምኒልክ አህዳዊ ነው፣ ጨቋኝ ነው። በኢትዮጵያ ውስጥ በአሁኑ ሰዓት ደግሞ ያለው ሁኔታ ምንድን ነው? አብዛኛው ነገር ህብረ ብሔራዊ ፌዴራሊዝም ስርዓቱን በመደፍጠጥ ህብረ ብሔራዊ ስርዓት የሚሉት ምንድን ነው? እርሱ መቼ ነበረና ነው ህብረ ብሔራዊ ስርዓት መጀመሪያው እንደ ህወሓት ወይም ደግሞ የቀድሞ ኢህአዴግ ህብረ ብሔራዊ ስርዓትን ገንብቶ ነበር ነው የሚሉት? በዚያ ስብሰባ ላይም ተናግሬያለሁ። ህገ መንግስቱ ላይ የነበረውን ክፍተት ቦልድሊ አስቀምጫለሁ። ኦኬ፣ ቦልድሊ ለምሳሌ ፌዴሬሽን ምክር ቤት ውስጥ ያለው ውክልና፣ እንደገናም ደግሞ ሲምቦሊክ ኦኬ፣ አንዱ እየቀመሰው ሌላው በሩቅ ተቀምጦ የሚመለከትበት አይነት አይደለም። እኔ ማቀነቅ ነው። እኔ ህገ መንግስቱ መሻሻል ያለበት ፕሮሲጀሩን ተከትሎ መሻሻል እንዳለበት አምናለሁ። አይ ያዙልኝ፣ የጠይቁት በርግጥ ስለሚኒሊክ ነው፣ ግን ህብረ ብሔራዊ እየመጣው ነው። ቆይ ህብረ ብሔራዊ ፌዴራሊዝም ተደፍጥጧል ሲሉ ቢያንስ የሆነች ነገር ቆማ ነበር ማለት ነው። እኔ የሆነ ችግኝ ካለ ነው በላዩ ላይ ሲሄድ ተደፈጠጠ የሚባል፣ አለበለዚያ ዝም ብዬ ብሄድ ተደፈጠጠ የሚባል ነገር የለም። ችግኙ አለ። ማን ነው የተከለው? መቼ ነው የበቀለው የነበረው? የትኛው ብሔር ብሔረሰቦች ናቸው በዚህ መካከል ተጠቃሚ የነበሩት? ኦኬ፣ ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ውስጥ አት ኢንስቲትዩሽናል ሌቭል ኦኬ፣ ኢትዮጵያ የባህል ቋንቋ ማንነት ብዝሃነት ያላት አገር ነች። እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይላል ህገ መንግስታችን። ክፍተት እንዳለበት ቅድም ተናግረናል። ሶ ቢያንስ ኢትዮጵያ ውስጥ ዊዝ ኦል ኢትስ ፒትፎልስ ብሔሮች ብሔረሰቦች ኦኬ ራሳቸውን በራሳቸው ወደ ማስተዳደር፣ የራሳቸውን ቋንቋ ወደ ማሳደግ፣ በራሳቸው ቋንቋ የመማር ኦኬ ኢቭን በባህላቸው በማንነታቸው ወደ መኩራት ደረጃ መጥተዋል። ትላንትና እርሶ የት ነበሩ? የሁሉ በኢትዮጵያ ውስጥ የሁሉ ደም ሲፈስ፣ የሁሉ እስረኛ ሲጋዝ በጣም በጥቂት ንግግሮችና አድማ ቀስቀሳችኋል፣ እንደዚህ ያደርጋችኋል በሚል እስር ቤቱ በሴትና በወንድ እስረኞች ሲሞላ እርስዎ የት ነበሩ? ኢትዮጵያ ውስጥ ነበር። ምን እየሰሩ ነበረ? ኢትዮጵያ ውስጥ እያስተማሩ ነበር። ጸጥ ብለው በሰላም አይደለም? እንደዛም ሳይሆን እቃውም ነበር የዚያን ጊዜ። እኔ አሁን አይደለም፣ የዚያን ጊዜ የነበረውንም ሲስተም ኦኬ በተገኘኛ ባገኘሁት አጋጣሚ ሁሉ ያንን እቃውም ነበር። አንድ ቪዲዮውን እያየሁት ነበረ። ጠቅላይ ሚኒስትሩ በወላይታ በተገኙበትና ህዝቦችን ባነጋገሩበት ጊዜ እርስዎም የወላይታ ልብስ ለብሰው እሳቸው ፊት ቆመው ንጉስ መጣልን፣ እንደው የሚገርም ነው የፖለቲካ ምህዳሩ እዚህ ሀገር ክርችም ተብሎ ተዘግቶ ነበረ እና መንግስት እናናግር ማለት በወላይታ የማይታሰብ ነበር እንኳን መጣልን ብለዋል። እንግዲህ ደግሞ መቀሌ ሄደው ደግሞ ሚኒሊክ መጥቶብናል ብለዋል። ሚኒሊክን ሐውልት የሚያስቀምጥና የሚያሞግስ ሰው መጥቷል እና መዋጣችን ነው ደግሞ
ብለው በቀጥታ ወርፈዋል። ሁለቱ ነገሮች ከፍተኛ ግጭት የላቸውም ወይ? እርስ በርሳቸው አይናከሱም ወይ? በመጀመሪያ ደረጃ ምኒልክን አፕሪሼት ማድረግ በተጎዱ ማህበረሰቦች ቁስል ላይ ጦር እንደ መክተት ነው። ምናልባት ይሄ ጉዳይ ቆይ መጣሉ መጣሉ አንዴ እርሱም ያስቡት ለምሳሌ ወደ ፒያሳ ስንሄድ ነው አይደለ? ካልተሳሳት የሚኒልክ ሐውልት አለ። እሳቸው ከነፈረሳቸው ሐውልታቸው አለ አደባባዩ ላይ። እሳቸውን ማወደስ ነው ወይ? ደግሞስ ታሪክ ደግሞ እንደው ከታሪክ ይደምሰሱ ነው ወይ? እሳቸው አዎ የኢትዮጵያ መሪ ነበሩ። ይሰው ኢትዮጵያን አንድ ለማድረግ ባረጉበት ሁኔታ ጥፋት ሰርተው ይሆናል ግን በቃ ከታሪክ ገጽ ላይ ጥፉና ይደምሰሱ ነው ወይ? እዛ እኮ መቼ ነው የተሞገሱት? ምንድነው መደረግ ያለበት? ወይ ሴሌብሬት ሊደረጉ ግን አይገባም። መቼ ነው ሴሌብሬት ያስተደረጉት? መረጃውን የሚያቀርቡ ብዙ እሽት ያቀርቡ። በአሁኑ ሰዓት ቤተ መንግስት አካባቢ ምኒልክ ይሄን ሰሩ፣ ምኒልክ ይሄን አደረጉ፣ ምኒልክ እንዲሆኑ የምሉ ምኒልክ የሰራቸው መጥፎ ነገሮች በደሎችም ባላንስድ በሆነ መንገድ ቆይ አጣሰፋ ሚዲያ ስለሆነ በመረጃ ካላውራን ችግር ውስጥ እንገባለና መቼ ነው ምኒልክ በዚህ ደረጃ የተደነቁት? አንድ ባለፈው እንግዲህ ቤተ መንግስቱን ሳይስጎበኝ እንደማንኛውም ጎብኚ ሳይው ያየሁት እሳቸው ወንበራቸው ላይ ቁጭ ብለዋል። እቃዎቻቸው የሚጠቀሙበት የነበረው የጸሎት ቤታቸው አለ። ቤተ መንግስቱን የሚገነቡት እሳቸው ስለሆኑ እና የመጀመሪያው ተጠቃሚም ስለሆኑ ይሆናል። መቼ ነው እሳቸው በዚህ ደረጃ የተወደሱትና የተሞገሱት? ኢትዮጵያ ውስጥ ቅድም እንዳልኩሽ የሆኑ ኮንሰፕቶች ናቸው፣ ሂስቶሪካል ዲናያሊዝም፣ ሚኒማላይዜሽን እና ሂስትሪን ኔጌቲቭ ማድረግ ነገር ሶ እምዬ የሚባልበት ዲስኮርሶች በስፋት ኢትዮጵያ ውስጥ ከቤተ መንግስት ውጪም ይንጸባረቃሉ። አንድ ላይ ወደ ቤተ መንግስት እንመለስ። ወደዚህ እየመጣሁ ነው። ስላነሱ ቤተ መንግስትን አንስተው ስለሆነ የተቹት ወደ ቤተ መንግስት እንመለስና መቼ ነው ምኒልክን በዚህ ደረጃ ያገነነ ነገር እዛ የተደረገው? ታሪካቸው ይታወሳል። እንዲሁ ሲምቦሉ መቀመጥ የለበትም። ኢትዮጵያ የብሔሮች ብሔረሰቦች አገር ነች። ሶ የምኒልክ ሲምቦል ቤተ መንግስት ከተቀመጠ የአባጂፋር መቀመጥ አለበት፣ የካውጦና መቀመጥ አለበት፣ የጋክሽረቾ መቀመጥ አለበት። ኢትዮጵያ ህብረ ብሔራዊት ከሆነች እነዚህ መንገዶች በነፍጠኞች በምን በምን አዲስ አበባ የተሰየሙ ሁሉ እርሶ ቤተ መንግስትን አላዩም እንጂ ቤተ መንግስቱን አላዩም ማለት ነው። አዎ እንጂ የኢትዮጵያ ብሔር ብሔረሰቦችን በሙሉ የሚጠቁሙ ምልክቶችና ነገሮች በዛ ውስጥ አሉ። ምኒልክ ግን ከተቀመጠ እዛ ሰለብሬት ካደረግሽ በንግግርም ሰለብሬት ይደረጋል። እኔ አሁን እየጠቀስኩ በዚህ ጊዜ አንቺ መረጃ እያልሽ ነው። ሶ በአንድም በሌላ መልኩ ሰለብሬት በሚደረግበት ሰዓት ክፉ የሰራቸው ስራዎችን መቀመጥ አለባቸው። እዚህ ፒያሳ ላይ በተቀመጠው ሐውልትም ጭምር ምኒልክ እንዲህ በጎ ነገር ሰርተዋል፣ በሌላ በኩል እንዲህ በደል ፈጽመዋል ተብሎ ባላንስድ የሆነ ኤቪደንስ መቀመጥ አለበት። በአንድም በሌላም በፓብሊክ ፊገር ቋንቋም ፓብሊክ ፊገር የሆነ ሰው ስለሳቸው አድናቆት በሚገልጽበት ሰዓት ሁሉ ኦኬ፣ ለዚያ ምላሽ ደግሞ ምኒልክ እንዲህ አድርጓል ማለታችን አይቀር። ሌሎች የኢትዮጵያ ነገስታትም ባይዘው የኢትዮጵያ ታሪክ ይሄ ነው ማለት እኮ ነው። ያ ማለት ሌሎቹ የኢትዮጵያ ነገስታት ስ የት አሉ? የኢትዮጵያ አገር እነዚህ የገዳ አለቆችስ የት አሉ? እዛ ውስጥ እነዚህ ሁሉ የኢትዮጵያ ታሪክ እንዲሆን የሁሉም ሊቀመጥ ይገባል እኮ። የኢትዮጵያ ቤተ መንግስት ነው አይደል? የሁላችን ነው የሀገራችን ቤተ መንግስት ነው። ታዲያ እነዚህን ፊውዳል የነፍጠኛ መሪዎችን ብቻ አስቀምጠሽ እንዴት ነው የኢትዮጵያ አንድነት ማውራት የሚቻለው? ስለዚህ እኔ ክፉም ደጉም ይጻፍ ነግሮት አልሰሙም ማለት ነው። ሚዲያ ነው ብሎት ጅባ ይበሉ ጉዳይ ይበሉ። እንደገና አሁን ደግሞ ነፍጠኛ ይላል። አይ እላለሁ ነፍጠኛ ማምንት ያለሽ። እሺ ቆይ ቤቲ፣ አንቺ እስኪ ተርም ተጠቀሚ። እስኪ ምን ተርም ትጠቀሚያለሽ? ምን ልበልሽ? ፊውዳል ካላልኩ ነፍጠኛ ካላልኩ ምንድነው ተርሙ? ለምንድን ነው ግን እውነተኛ የሆነ ነገር እኔ ስሜን አሰፋ ብለሽ እየጠራሽኝ ነው? ነገሮችን በትክክለኛ ስማቸው መጥራት እኮ የስልጣኔ የመጀመሪያ ነው። በትክክለኛ ስማቸው እሺ፣ ምን ልበል? ተርም ከሰጠሽ እኔ ኮታ ኮት እያረኩ ልጠቀም፣ ምን ልበለው? እሺ ነፍጠኛ ስርዓት ነው እኮ
የስርዓቱ ዋና አቀንቃኞች እነዚህ ነበሩ። አቶ አጼ ኃይለ ሥላሴ ምን እንዳደረጉ እኮ እኛ እናውቃለን። እነዚህ ሰዎች ምን እንደሰሩ እናውቃለን። ስለዚህ ለምሳሌ የደርግ እዛ ተቀመጠ ብለሽኛል። እነዚህስ ሌሎቹ ምንም አልሰሩ? መልካም። በስተመጨረሻ በጣም አጭር አድርገው ምን ስጋት አሉት? ምን ደግሞ ተስፋ አሉት? በአገሪቱ ላይ የሚታዩት ነገር ካለ ተስፋም ሆነ ስጋት በጣም አጭር አድርገው ከልክል። ይሄ ከባድ ጥያቄ ነው። ከሁሉም ጥያቄ ከባዱ ይሄ ነው። እኔ ፕራግማቲስት ነኝ። ነገሮችን እያየሁ ነው የማምነው። ኦኬ። እያየሁ እየተተገበረ ነው ነገሮችን የማየው። እንትንም ፐስሚስትም አይደለም። ነገር ግን ተስፋ የሚባለው ነገር ፕራግማቲክ አንድ ላይ ሆኖ ነው። ህብረት አለ በማህበረሰቦች ዘንድ አሁን ያለው። እኔ የሚመኘው ቅድም እንዳልኩሽ እኔ ህብረ ብሔራዊ ፌዴራሊዝም ሪል ሆኖ እንዲሆን። ስለዚህ ህብረቶች አሉ። እነዚህ ህብረት እየተፈጠረ ነው። ፓርትነርሺፕ እየተፈጠረ ነው። የኢትዮጵያ ህዝብ ከበፊቱ ነቃ እያለ ነው። ሶ ይሄ አንድ ተስፋ ነው፣ ህብረ ብሔራዊ ፌዴራሊዝም እንዲኖር። በሌላ በኩል ደግሞ ሌሎች አይዲዮሎጂዎች፣ አደገኛ አይዲዮሎጂዎችም፣ የጥላቻ አይዲዮሎጂዎችም፣ ሌሎችም አይዲዮሎጂዎች የኢትዮጵያን ህዝብ ወደ ስጋት፣ ወደ ጥርጣሬ፣ እርስ በራስ ጥርጣሬ፣ ጥላቻ፣ ስጋት ውስጥ ሊከቱ ይችላሉ። ሰው መንግስታት፣ ሚዲያዎች በዚህ ላይ ኢንተርቪን በማድረግ ችግሮቹ ወደ አደገኛ ደረጃ ሳይገቡ ይፈታሉ ብዬ ተስፋ አደርጋለሁ። እሺ፣ በጣም አመሰግናለሁ። መልካም መንገድ፣ መልካም እድል ይሁንልህ። ታንክ ዩ። እሺ ተመልካቾች፣ ይህ ፕሮግራም ይህን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።